سلام برتقان بالالو ازارتي كتلي اي دي في وسط لاي يتينا بالمو يعني تنو تكتلوني انديت يمغب طرت ليتا اندمن سرانا حكمنا اندمن سد እነዚህ የምትመለከቷቸው በካምፕስ የሚኖሩ ማህበረሰብ በከፍተኛ ችግር ያሉ ማህበረሰቦች ናቸው። ከነዚህም ውስጥ ህፃናት በከፍተኛ ምግብ እጥረት ውስጥ የሚኖሩ ህፃናት አሉ። ሃይ እንዴት ናችሁ? ሰላም ናችሁ? አሁን ዩኒሴፍ ክሊኒካችን ጋር ደርሰናል። ክሊኒካችን ሁልጊዜም እናቶችና ህፃናትን ለማገዝ ሁልጊዜም ክፍት ነው። እንደምታያት ባልደረባዬ የምግብ ልየታ እየሰራች ትገኛለች። በልኪቱ መሰረት ቢጫ ላይ ነው። እናም አለሚቱ ባከለኛ የምግብ ጥራት የተጎዳች ህፃናት ማለት ነው። እሷ በለውዝ የበለጸገ አርቲኤፍ የሚባለውን ህክምና እየወሰደች ነው። በሚቀጥሉት ከ4 እስከ 8 ሳምንታት እንደምትድን ተስፋ እናደርጋለን። የዛሬን ጉብኝቷን አጠናካለች። እነዚህ ህፃናት በመርዳታችን ከፍተኛ ኩራት ይሰማናል። ባይ